በራሱ ጽንፈኝነት ክልሉን ምስቅልቅል ውስጥ የከተተው የአማራ ጽንፈኞች ቡድን የቅማንት ኮሚቴ ጽንፈኛ ስለሆነ ፍርሰናዋል እያለ መሆኑ ተሰማ። በቋራ ወረዳ ፋኖ የተባለው ታጣቂ ባገዎች ላይ በፈጸመው ጥቃት በርካታ ሰዎች መጎዳታቸው ተገለጸ። የተባበሩት መንግስታት የስደተኞች ድርጅት የመተማውን ካምፕ ከኩመራው ላንዳ ወደ አፍጠጡ መንደር ሁለት ማዛወሩ ተሰማ። ናይጄሪያ እና ደቡብ አፍሪካ የሱዳኑን ግጭት አወገዙ። ሰላም ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ ዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በራሱ ጽንፈኝነት ክልሉን ምስቅልቅል ውስጥ የከተተው የአማራ ጽንፈኞች ቡድን የቅማንት ኮሚቴ ጽንፈኛ ስለሆነ አፍርሰነዋል እያለ መሆኑ ተሰማ። የቅማንትን ህዝብ ሰላማዊና ህገ መንግስታዊ የመብት ጥያቄ በህግ አግባብ ከምፈታው ክልሉ ቢፈርስ ይሻላል በሚል መርህ የሚመራው የአማራ መንግስት ባለስልጣናት ቡድን በተጠናወተው ጽንፈኝነት ለተከታታይ 8 ዓመታት ቅማንት ላይ በፈጸመው ዘር ተኮር ጥቃት ክልሉን አውድሞታል ተብሏል። የቅማንትን ጥያቄ ለማዳፈን ኮሚቴውን ማጥፋት ያስፈልጋል የሚል ጽንፈኛ ድምዳሜ ላይ የደረሰው የክልሉ መንግስት በምህረት ስም ካስገባቸው 430 ቅማንቶች 127ቱን በሐሰት ክስ ወህኒ ቤት ከከተታቸው ዓመታትን አስቆጥሯል። ሰሞኑን ከወደ አዲስ አበባ የተሰማው ዜና የክልሉ ባለሥልጣናት ለተለያዩ የፌዴራል መንግስት መስሪያ ቤት በስልክና በደብዳቤ የቅማንት ኮሚቴ በሚል ስም የሚመጡ ጥያቄዎችን እንዳታስተናግዱ ኮሚቴው ጽንፈኛ ስለሆነ አፍርሰነዋል ማለታቸውን ይፋ አድርጓል። የአዲስ አበባ ምንጮቻችን እንደገለጹልን ከሆነ በአሁኑ ሰዓት ጽንፈኛውን ኮሚቴ በቁጥጥር ስር አድርገን ከእኛ ጋር ተግባብቶ ከሚሰራ አካል ጋር እየሰራን ስለሆነ ለጽንፈኛው ኮሚቴ እውቅና እንዳትሰጡ ማለታቸው ተሰምቷል። ተግባብቶ ከአማራ ክልል ባለሥልጣናት ጋር የሚሰራው አካል ማን እንደሆነ በስም ባይገለጽም አንዳንድ መርህ አልባ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ባለሥልጣናት በድብቅ የማይመለከታቸውን ጉዳይ ከብልጽግና ጋር እያቦኩ ነው ሲሉ በርካቶች ይገልጻሉ። የቅማንት ሕዝብ የመብት ጥያቄውን እንዲያስተባብርለት ውክልና እየሰጠውና የህብረተሰቡን 10% ፊርማ በማሰባሰብ በ2001 ዓ.ም ከፌዴሬሽን ምክር ቤት እውቅና የተሰጠው የቅማንት ጥያቄ አስተባባሪ ኮሚቴን ተክቶ የሚሰራ አንዳች የፖለቲካ ድርጅት የሌለ መሆኑ እየታወቀ በቅማንት ጥያቄ ዙሪያ ተግባብቶ ከሚሰራ አካል ጋር እየሰራሁ ነው የሚለው ሴራ ከተለመደው የጽንፈኝነት አሻጥር የዘለለ አይደለም ተብሏል። የቅማንት ጥያቄ አስተባባሪ ኮሚቴ አመራሮችንና አባላትን ጠራርጎ ስላሰረ ኮሚቴው ፈርሷል የሚለው ጽንፈኛው የአማራ መንግስት የቅማንት ጥያቄ አስተባባሪ ኮሚቴን የማፍረስም ሆነ የመተካት አንዳች መብት የለውም ሲሉ የቅማንት መብት ተሟጋቾች ገልጿል። የቅማንት ጥያቄ ሳይመለስ የሚፈርስም ሆነ በተላላኪዎች የሚተካ ኮሚቴ የለም የሚሉት የኮሚቴ አባላት ኮሚቴውን ማፍረስም ሆነ መተካት የሚችለው የጥያቄው ባለቤት የሆነው የቅማንት ህዝብ ብቻ መሆኑን ተናግረዋል። ኮሚቴውን ተክቼ እሰራለሁ የሚል ማንኛውም ኃይል ፍጹም ጸረ ቅማንትነት የተጠናወተው ለመሆኑ ምንም አይነት ጥርጥር የለውም ሲሉ ጃኖ ቅማንት ሚዲያ ያነጋገራቸው የኮሚቴ አባላት ገልጸዋል። የአማራ ክልል ባለስልጣናት የቅማንትን ጥያቄ በአግባቡ መልሰው ክልሉንና የጎንደርን ቀጠና ከማረጋጋት ይልቅ በቅማንት ጥያቄ ሰበብ ብጥብጥና ሁከት እየፈጠሩ መዝለቃቸው ይታወቃል። ወያኔን በመደምሰስ ህገ መንግስቱን አፍርሰው በጨፍላቂው ህገ መንግስት ለመተካት አቅደው የተንቀሳቀሱት የአማራ ክልል ባለስልጣናት ከገቡበት የቀውስ ያሻጥር መንገድ እንዲወጡ ተጠይቀዋል። በቋራ ወረዳ ፋኖ የተባለው ታጣቂ ባገዎች ላይ በፈጸመው ጥቃት በርካታ ሰዎች መጎዳታቸው ተገለጸ። በቋራ ወረዳ ይካው ቀበሌ በሚኖሩ አገዎች ላይ ፋኖ የተባለው ታጣቂ ለአራት ተከታታይ ቀናት በፈጸመው ጥቃት ከመቶ በላይ ሰዎች ሲገደሉ ከ10,000 በላይ የሚሆኑት ደግሞ ቀበሌውን ለቀው መሸሸታቸው ታውቋል። ቢቢሲ የጉዳቱ ሰለባ የሆኑትን የቀበሌውን ነዋሪዎች አነጋግሮ እንደዘገበው ከሆነ
ግጭቱ የተጀመረው ፋኖ የተባለው ታጣቂ በቀበሌው ያለውን የመንግስት መሳሪያ ታወርዳላችሁ በሚል ያቀረበውን ጥያቄ የቀበሌው ህብረተሰብ ውድቅ በማድረጉ ነው ተብሏል። ግጭቱ የመንግስትን መሳሪያ ለመቀማት ነው የሚል ሽፋን ይሰጣው እንጂ ብሔር ተኮር ጥቃት ነው የሚሉት የአገው መብት ተከራካሪዎች ከጥቂት ወራት በፊት በወረዳው አጋመሃ ቀበሌ ነዋሪ አገዎች ላይ ተመሳሳይ ጥቃት ተፈጽሞ እንደነበር ገልጿል። የሰሞኑ ጥቃትም ዋናው ትኩረት ቋራን ከአገዎች ለማጽዳት እንጂ የመንግስትን መሳሪያ ለመቀማት አይደለም የሚሉ ወገኖች በየትኛውም የወረዳው አማራ ቀበሌዎች ላይ እንዲህ አይነት ጥቃት አለመፈጸሙን ተናግረዋል። የይካው ቀበሌ ህዝብ ሙሉ በሙሉ ተፈናቅሎ ወደ ወረዳው ዋና ከተማ ደለጎ መሄዱን ለቢቢሲ የተናገሩ የመረጃ ምንጮች በቀበሌው የነበሩ ቤቶችና ሌሎች ንብረቶች ሙሉ በሙሉ በእሳት መውደማቸውን ገልጸዋል። በደረሰው ጥቃት ከተገደሉት ከ100 በላይ ሰዎች መካከል ሕፃናትና አረጋውያን ከፍተኛውን ቁጥር እንደሚይዙ የሚናገሩት የመረጃ ምንጮች በዚህም የተደረገው ዘር ተኮር ጥቃት እንደሆነ መረዳት እንችላለን ብለዋል። ያልታጠቁ ንጹሐን ዜጎች ላይ የሚፈጸሙ የምድዳ ጥቃቶች የዘር ማጽዳት ጥቃት ዋነኛ ማሳያዎች ናቸው የሚሉት የአገው መብት ተቆርቋሪዎች ፋኖ የተባለው ኃይል ከቅርብ ጊዜ ወዲህ አገውን እንደ ህዝብ በጠላትነት ፈርጆ በተለያዩ አካባቢዎች እየጨፈጨፈ መሆኑን አስረድተዋል። በቋራ ወረዳ ይካው ቀበሌ የተፈጸመውን ጥቃት ፋኖ ቢፈጽመውም ያቀነባበሩት ግን የወረዳው ጽንፈኛ ባለስልጣናት ናቸው ሲሉ የሚከራከሩ የቀበሌው ነዋሪዎች የቀበሌው ህብረተሰብ ለአራት ተከታታይ ቀናት ከፋኖ ኃይል ጋር ሲዋጋ ወረዳው የጸጥታ ኃይል እንዲያስገባ ቢጠየቅም ዝም ብሏል ሲሉ እንደ ማሳያ አቅርቧል። ቀበሌያቸውን ጥለው የተፈናቀሉ የቋራ ወረዳ አገዎች በሐምሌ ዝናብ ተሰደው ደለጎ ከተማ ቢገቡም የሚጠለሉበት በቂ መኖሪያ ቤትም ሆነ ድንኳን ማግኘት አልቻሉም ተብሏል። ችግሬ ከመንግስት ጋር ብቻ ነው ሲል የሚደመጠው ፋኖ የተባለው ታጣቂ ቡድን በሚከተለው የተስፋፊ ብሔርተኞች ሩይተ ዓለም እየተመራ በክልሉ የሚኖሩ ሌሎች ህዝቦች ላይ ተመሳሳይ ጥቃቶችን እየፈጸመ መሆኑ ይፋ ሆኗል። የተባበሩት መንግስታት የስደተኞች ድርጅት የመተማውን ካምፕ ከኩመራው ላላ ወደ አፍጥጥ መንደር 2 ማዛወሩ ተሰማ። የተባበሩት መንግስታት የስደተኞች ድርጅት UNHCR ከሱዳን የተፈናቀሉ ስደተኞችን ተቀብሎ ሲያስተናግድበት የቆየውን የኩመራው ላላ ስደተኞች ካምፕ ወደ አፍጥጥ መንደር 2 ማዛወሩን የመረጃ ምንጮቻችን ተናግረዋል። የመዛወሩ ምክንያት በአካባቢው የሚንቀሳቀሰው ታጣቂ ቡድን በተደጋጋሚ ካምፑ ላይ ጥቃት እየፈጸመ በስደተኞችና በጥበቃ የጸጥታ ኃይሎች ላይ ጉዳት በማድረሱ ነው ተብሏል። ባሳለፍነው ማክሰኞ ሐምሌ 9 ቀን 2016 ዓ.ም ፋኖ ብሎ ራሱን የሚጠራው ኃይል ከምሽቱ 12 ሰዓት ገደማ ስደተኛ ካምፑን በሚጠብቁ የፌዴራል ፖሊሶች ላይ በወሰደው እርምጃ 10 የሚሆኑትን ገድሎ በርካቶችን ማቁሰሉን ጃኖቅመንት ሚዲያ መዘገቡ አይዘነጋም። በኩመራው ላላ የስደተኞች ካምፕ ተጠልለው በሚኖሩ ሱዳናውያን ላይ በየጊዜው ግድያ፣ የአካል ጉዳት፣ እገታና ዝርፊያ እየደረሰባቸው እንደሚገኙ በርካታ ዓለም አቀፍ የሰብአዊ መብት ድርጅቶች ለዓለም አቀፉ ማህበረሰብ ሲያሳውቁ መቆየታቸው ይታወሳል። ስደተኞች ለዩኤንኤችሲአር በተደጋጋሚ ሲያቀርቡት በቆዩት ጥያቄ መሰረት ወደ ሌላ አካባቢ እንዲዛወር መወሰኑን የገለጹልን የአካባቢው ነዋሪዎች ኩመራ ብላላ የተባለው ቀጠና ሌባ፣ ዘራፊ፣ ወንበዴና ሌሎች ህገወጦች የሚንቀሳቀሱበት ቦታ በመሆኑ መዛወሩ ለስደተኞች የተወሰነ እፎይታ ይሰጣቸው ይሆናል ሲሉ ተናግረዋል። የስደተኞችን ቦታ ከመቀየር ጋር በተያያዘ አስተያየት የሚሰጡ ወገኖች አፍጥጥ መንደር ሁለትም ሆነ ኩመራ ብላላ የህግ የበላይነትና የመንግስት ስርዓት በጠፋበት መተማ ወረዳ ውስጥ ስለሚገኙ እምብዛም ለውጥ ይመጣል ተብሎ አይጠበቅም ብለዋል። በኩመራው ላላ ስደተኞች መጠለያ ካምፕ ስለሚደርሰው ጥቃት ምንም አይነት አስተያየት ከመስጠት ታቅቦ የቆየው የኢትዮጵያ መንግስት ሰሞኑን በካምፑ ጥበቃ ላይ ተሰማርተው በነበሩ የፌዴራል ፖሊስ ላይ በተፈጠረው አደገኛ ጥቃት በመደናገጡ ነው ካምፑን ወደ አፍጥጥ እንዲዛወር የፈቀደው የሚሉ መረጃዎች እየወጡ ናቸው። የህግ የበላይነትን በማስከበር ሀገሪቱን ሰላም አድርጎ መምራት የተሳነው የብልጽግና መንግስት የተከተለው የጉልበት አካሄድ ሀገሪቱን ወደ ምስቅልቅል የጸጥታ ችግር ውስጥ ከቷታል ተብሏል። በጎንደርና አካባቢ ያለው የጸጥታ ችግር የቅማንት ጥያቄ ባለመፈታቱ የተፈጠረ መሆኑን አስመልክቶ የሚናገሩ ቅማንቶች የብልጽግና መንግስት የጎንደርንና አካባቢውን ሰላም መመለስ ከፈለገ ያለ ወንጀላቸው ያገታቸውን የቅማንት ኮሚቴ አመራሮችና አባላት ፈትቶ
የህዝቡን ጥያቄ በአግባቡ ይመልስ ብሏል። ናይጄሪያና ደቡብ አፍሪካ የሱዳኑን ግጭት አወገዙ። ናይጄሪያና ደቡብ አፍሪካ በጋራ ባወጡት መግለጫ እየተካሄደ ያለውን የሱዳኑን የእርስ በርስ ጦርነት አውግዘው ሁለቱ ወገኖች በፍጥነት ወደ ተኩስ አቁም መምጣትና ቀውሱን በዘለቄታ መፍታት አለባቸው ብሏል። ሁለቱ ሀገራት ከዚህ ውሳኔ ላይ የደረሱት በአክራ እየተካሄደ ያለውን የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ስብሰባ እየተሳተፉ ባሉበት ወቅት የየሀገራቱ የውጭ ጉዳይ ሚኒስትር በግል ተገናኝተው ባደረጉት ውይይት ነው ተብሏል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቀጠናዊና አህጉራዊ ጉዳዮችን ተወያይተዋል ያሉት የዜና ምንጮች በተለይም በአፍሪካ አህጉር ስላለው ሰላምና ደህንነት የሀሳብ ልውውጦችን አድርገዋል ሲሉ ገልጿል። ሁለቱ ሀገራት በሱዳን እየተካሄደ ስላለው አውዳሚ ጦርነት በስፋት የመከሩ ሲሆን ጦርነቱ የንጹሐን ዜጎችን ህይወት ከመቅጠፉ በተጨማሪ ሚሊዮኖችን ማፈናቀሉን፣ የሰብአዊ ቀውስ መፍጠሩን፣ ሕፃናትንና ሴቶችን ክፉኛ መጉዳቱን እንዲሁም መሠረተ ልማቶችን ማውደሙን በተመለከተ ተነጋግረዋል። ከውይይታቸው በኋላ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በጋራ በሰጡት መግለጫ ሁለቱ ተፋላሚ ወገኖች በፍጥነት ተኩስ እንዲያቆሙና ግጭቱን በዘለቄታ እንዲያስወግዱ በማድረግ በመሠረተ ልማቶችና በዜጎች ላይ የሚደርሰውን ውድመት እንዲያስቆሙ ሲሉ ጥሪ አስተላልፏል። ሁለቱ ሀገራት አክለውም የዓለም አቀፍ ማህበረሰቡ የሱዳንን የእርስ በርስ ጦርነት ለማስቆም የሚያስችሉ አስቸኳይ ተጨባጭና ተተግባሪ እርምጃዎችን እንዲወስድ ሲሉ ጠይቀዋል። ከአንድ ዓመት በላይ የሆነው የሱዳኑ የእርስ በርስ ጦርነት የ15,000 ሰዎችን ሕይወት እንደቀጠፈና ከ10 ሚሊዮን በላይ የሚሆኑትን ዜጎች ከቀያቸውና ቤት ንብረታቸው እንዳፈናቀለ ይነገራል። በጦርነቱ ከተፈናቀሉት 10.2 ሚሊዮን ሱዳናውያን መካከል 2 ሚሊዮን የሚሆኑት ሀገራቸውን ጥለው ወደ ቻድ፣ ኢትዮጵያና ደቡብ ሱዳን መሰደዳቸው ታውቋል። የተባበሩት መንግስታት በቅርቡ ባወጣው ሪፖርት በአሁኑ ሰዓት በሱዳን 25 ሚሊዮን ዜጎች የሰብአዊ ረድኤት ይፈልጋሉ፣ ነገር ግን በሀገሪቱ የተፈጠረው ቀውስ እርዳታውን ለማቅረብ አስቸጋሪ ሁኔታ ፈጥሯል ብሏል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ወደ ፖርት ሱዳን አቅንተው ከጄኔራል አልቡርሃን ጋር ባደረጉት ውይይት የሱዳንን የእርስ በርስ ጦርነት ለማስቆም እንደሚጥሩ ቢገልጹም ለግል የፖለቲካ ትርፍ የተደረገ ጥረት ነበር ሲሉ ጠቅላይ ሚኒስትሩን በርካቶች አብጠልጥለውታል። ጠቅላይ ሚኒስትር አብይ አህመድ ሱዳንን ላደራድር በሚል አሁን እያደረጉት ያለው ተናጠላዊ ጥረት በሀገራቸው ከተፈጠረው ችግር አንጻር የሚገኝ መልካም እድል እንዳለ ለማየት እንጂ ለሱዳን አስበው አይደለም የሚሉ ወገኖች አልታጡም። ውድ የጃን ቁማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን መስሉ ነበር። ደህና ቆዩ።